መጀመሪያ ራስን በማስተዋወቅ ነው ሄድ ኮርስ ምጀምሮ ስሜ ትምህርት ተሳሶ ነው አርባ ምንጭ መካኒሱስ ቴክኒካል ኮሌጅ ላይ የአካውንቲንግ ዲፓርትመንት መምህር ነኝ ስለዚህ ይህን ኮርስ ከዚህ በፊት ባለፈው በኮሮና ቫይረስ ምክንያት ተማሪዎች ቤት እንዲቆዩ መንግስት መልእክት አስተላልፏል በዛ መልእክት መሰረት ከዛ በኋላ ትምህርታቸውን እንዳቋረጡ ወይም ከትምህርት ዓለም እንዳይወጡ ተብሎ ኮሌጁ ባዘጋጀው አሰራር መሰረት ወይም ኮሌጁ ያዘጋጀው አጠቃላይ የትምህርት ማቴሪያሎችን ለተማሪዎች በየወረዳ በየዞኑ መልእክቱን ይዘን በዛ መሰረት ሃንዳውታችን መስጠታችን ይታወቃል በዛ ላይ ኮርሱን መጀመሪያ ይሄን ኮርስ በሃንዳውት በማቴሪያል አዘጋጅተን ልከናል በዛ መሰረት ይሄን ኮርስ ተማሪዎች የተለያዩ ነገሮች አይቶ ድጋሜ በቪዲዮ መልክ ፕራክቲስ እንዲያደርጉ ይሄን ዛሬ ኮርሱን እናያለን ስለዚህ የኮርሱ ታይትል ምንድነው process financial transactions and extract in terms of air force ስለዚህ ኖርማሊ ይሄን ኮርስ እናይ ምንድነው ማወቅ ያለብን የሚለው financial transactions-ዎቹን እንዴት ሪከርድ ማድረግ እንዳለብን air force-ዎቹን እንዴት ማዘጋጀት እንዳለብን የተለያዩ air force አዘጋጆች አሉ እነሱ ወደ ውስጥ ስንል እናል እና በዛልክ እንዴት ማዘጋጀት እንዳለብን እነሱ እናል መጀመሪያ first objectives ኮርሱ objectives ወይም የኮርሱ አላማው ምንድነው የሚለው አላማዎች እነኚህ ናቸው okay first one is explain meanings of an account አካውንቲንጎቹ ሚኒንጎቹ ወን ትርጉሞቹ ማወቅ መቻል አለብን ሪፖርት ከመዘጋጀት በፊት እያንዳንዱ አካውንቶች አሉ አካውንቶች ምንድናቸው ምሎ እነኚህን አካውንቶቹ ሚኒንጎቹ ማወቅ መቻል አለብን ሚኒንጎ ኤክስፕሌን ማድረግ ወን ማብራራት መቻል አለብን and second one is apply debits and credits to worker business transactions የቢዝነስ ትራንዛክሽኖች የሚከናወኑበት ጊዜ debit and credits debit እና credit እንዴት ሪከርድ ማድረግ እንዳለብን መመዝገብ እንዳለብን እነኚህን ነው አፕላይ ማድረግ ያለብን እነኚህን debit and credits እነኚህን እናለን service complete the account cycles or accounting cycles accounting cycles አሉ እነኚህ ብዙ ወደ 8 ናቸው እነኚህን አጠቃላይ አንድ ላይ እናያለን አፕላይ sorry complete the accounting cycles okay meaning is not meaning of an account accounting meaning ዎች ለማየት እንሞክራለን classification of accounts የaccounting classification-ዎች አሉ አጠቃላይ it is divided into five sections አምስት አይነት accounts-ዎች አሉ እነኚህ እናለን first one is asset ምን account አለ ያ asset account ምንድነው አጠቃላይ እዛ ላይ ሳብ ብራንቾች ወይም እዛ ውስጥ አሴት ውስጥ የሚካተቱ የተለያዩ አካውንት አይነቶች አሉ። ፎር ኤግዛምፕል ካሽ፣ አካውንት ሪሲቨብል፣ ቡልዲንግ፣ ኢኩፕመንት እነኚህ ምንድነው አሴት ናቸው። አሴት ውስጥ የሚካተቱ አካውንት አይነቶች ናቸው። ስለዚህ አሴት ማለት ንብረት ማለት ነው ወይም የአንድ ድርጅት ንብረት ማለት ነው። ኦኬ ሰከንድ ዋን ኢዝ ሊያቢሊቲ። ሊያቢሊቲ ማለት ዕዳ ማለት ነው። ሊያቢሊቲ የተለያዩ ሊያቢሊቲ ውስጥ የሚካተቱ ሳላሪ ፌያብል account payable note payable እነኚህ payable የሚደረጉ የሚከፈሉ ገንዘቦች የሚመዘገቡት ምንድነው liability ውስጥ ነው ስለዚህ አንድ ካምፓኒ ውስጥ ዕዳዎች ካሉ ዕዳዎቹን የሚከፈል ነው ብለን የሚመዘገበው liability account ውስጥ ነው and third one is owner's equity or capitals የካምፓኒ ወይም የድርጅቱ ካፒታሎች ካፒታል የሚመዘገብበት ማለት ነው and fourth one is revenue ማለት ገቢ ማለት ነው ወይም ኢንካም የተቋሙን ኢንካም ወይም የድርጅቱን ኢንካም የሚመዘገብበት ምንድነው revenue account ውስጥ ነው and last one is expense የካምፓኒው ወጪ የሆኑት ወይም paid የሚደረጉ ማንኛውም ክፍያዎች የሚፈጸሙበት ጊዜ የሚመዘገበው expense account ውስጥ ነው ስለዚህ እነኚህን አጠቃላይ በአጭሩ method ምንድነው classification of accounts ወይም የአምስቱን accounts መጀመሪያ እያንዳንዳችሁን አካውንት ትርጉሞቹን ማወቅ መቻል አለብን and another is apply debits and credits to worker business transactions apply debits and credits debit እና credit አርገን እንዴት እርከር ማድረግ እንዳለብን መመዝገብ መቻል እንዳለብን እነኚህ ማወቅ መቻል አለብን
ስለዚህ ቢዝነስ ትራንዛክሽኖች ይኖራሉ ወይም የአንድ የድርጅት ውስጥ ግብይቶች ሲኖሩ እያንዳንዱ ነገሮች ግብይቱ የተፈጸመበት ምክንያቱን አካውንቱን እያንዳንዱ ነገሮችን ሪከርድ ማድረግ ዴቢት ኤንድ ክሬዲት አድርገን መመዝገብ መቻል አለብን። For example, and company የተለያዩ ስራዎችን ሰርቶ ሰርቪስ ወይም አገልግሎት በመስጠት ገቢ ቢያገኝ ዴቢት ኤንድ ክሬዲት አድርገን እንዴት መመዝገብ አለብን? ፈረሳንስ ካሽ ለምሳሌ አንድ ድርጅት ገቢ ቢያገኝ ካሽ እንደዚህ ዴቢት እናደርጋለን። ሰከንድ ዋንስ ሰርቪስ ሪቨኒው ሰርቪስ ሪቨኒው ክሬዲት ማለት ነው። ስለዚህ ዴቢት እና ክሬዲት የሚመዘገበው በዚህ መልኩ ነው። ካሽ ምንድነው? ዴቢት ነው። ምንድነው? ክሬዲት ሳይድ ነው። ስለዚህ በዚህ መልኩ ቢዝነስ ትራንዛክሽኖችን ሪከርድ እናደርጋለን ዴቢት እና ክሬዲት አድርገን ማለት ነው። and last one is accounting cycles. ስለዚህ ኖርማሊ በዚህ ኮርስ ላይ ብዙም ጊዜ ከመጀመሪያ ማወቅ ያለብን አካውንቲንግ ሳይክሎችን ነው። አካውንቲንግ ሳይክሎቹ ከመጀመሪያ ከቢዝነስ ትራንዛክሽንስ ከፖስት ክሎዚንግ ቲሪያል ባላንስ ድረስ ያሉ ነገሮችን አጠቃላይ ሪፖርት ማዘጋጀቱን እንዲህ ውስጥ ነው የሚካተተው ማለት ነው። አካውንቲንግ ሳይክል ላይ የምናየው አይደንቲፋይንግ ኤንድ አናላይዚንግ ትራንዛክሽንስ መጀመሪያ ትራንዛክሽን ወይም ግብይቱ የተፈጸመበት ምክንያቱ ምንድነው የሚለውን አይደንቲፋይ ማድረግ መቻል አለብን፣ መለየት መቻል አለብን። ኤንድ አናላይዚንግ ተንትነን እያንዳንዷ ትራንዛክሽኖቹ ምንድነው የሚለውን እነኚህን ተንትነን ማየት መቻል አለብን። ሪከርድ ማድረግ ወይም ከመመዝገብ በፊት ትራንዛክሽኑ ምንድነው የሚለውን አይደንቲፋይንግ ኤንድ አናላይዚንግ ትራንዛክሽንስ ኤንድ ሪከርዲንግ ቢዝነስ ትራንዛክሽንስ ቱ አ ጆርናል። ስለዚህ ሁለተኛው ምንድነው? ሪከርዲንግ ቢዝነስ ሪከርድ እናደርጋለን። መጀመሪያ ትራንዛክሽኑ አይደንቲፋይ ካደረግን በኋላ ሪከርዲንግ ቢዝነስ ትራንዛክሽንስ ቱ ጆርናል እናደርጋለን። ዴቢት ክሬዲት አድርገን መዝግበን እናሳልፋለን። የድርጅቱን የተፈጸመበት ግብይቱ ምንድነው ምነው በማየት ሁለተኛ ላይ ሪከርድ አድርገን ዴቢት ኤንድ ክሬዲት አድርገን ጆርናል ኢንትሪ እንመዘግባለን። ሰርድ ዋን ኢዝ ክላሲፋይንግ ዳታ ባይ ፖስቲንግ ትራንዛክሽንስ ፍሮም ጆርናል ቱ ሌጀርስ። ከጆርናሉ ሪከርድ ዴቢት ኤንድ ክሬዲት ሪከርድ ካደረግነው ወደ ፖስት ሌጀሩ ላይ እናስተላልፋለን። ፖስት እናደርጋለን። ፖስት ጆርናል ቱ ሌጀርስ ወደ ሌጀሩ እናስተላልፋለን። ኤንድ ፖዛሊ ሳማራይዚንግ ዳታ ኢን ዘ ሌጀር ቱ አናጀስትድ ቲሪያል ባላንስ። ከሌጀሩ ወደ ቀጣዩ ስቴፕ ምንድነው? ከሌጀሩ ወደ አናጀስትድ ቲሪያል ባላንስ። ቲሪያል ባላንሶች ብዙ ጊዜኛ ስንሰራ አጀስትድ አይሆኑም። ስለዚህ አጀስትድ የማይሆኑበት ምክንያቶች ወደ ውስጥ ስንሄድ እናያለን። ምንድነው ቅድሚያ የሚከፍለው ክፍያዎች አሉ፣ ቅድሚያ የምናገኘው ገንዘቦች ወይም ግብዎች አሉ። እነኚህን አጀስት ስናደርግ ነው አጀስት ቲሪያል ባላንስ መሆኑ ማለት ነው። ስለዚህ አናጀስት ቲሪያል ባላንስ እናዘጋጃለን። ሌላው ምንድነው ፕሪፓሬሽን ኦፍ ወርክሺትስ፣ ወርክሺቶችን እናዘጋጃለን። ወርክሺት ፎር ኤግዛምፕል ሶስት አይነት ኮሎምኖች አሉ። ፈርስት ዋን ኢዝ ሲክስ ኮሎምንስ ኤንድ ሴኮንድ ዋን ኢዝ ኤይት ኮሎምንስ ኤንድ ፎርዝ ዋን ኢዝ 10 ኮሎምንስ። በዚህ መልክ ወርክሺቶቹን እናዘጋጃለን። ሌላ ምንድነው ፕሪፓሬሽን ኦፍ ፋይናንሻል ስቴትመንት፣ ፋይናንሻል ስቴትመንት ማዘጋጀት አለብን። ስለዚህ ፎር ኤግዛምፕል ኢንካም ስቴትመንት፣ ስቴትመንት ኦፍ አውነርስ ኢኩዊቲ ኤንድ ባላንስ ሺት። ፋይናንሻል ስቴትመንት የምንለው ሶስት አይነቶች ናቸው። ኢንካም ስቴትመንት እናዘጋጃለን፣ ባላንስ ሺት፣ ኦነርስ ኢኩዊቲ እናዘጋጃለን። እነኚህን እንደ ሌላም ደግሞ ክሎዚንግ ኖሚናል አካውንትስ፣ ክሎዚንግ ኖሚናል አካውንትስ ወይም ጊዜያዊ የሆኑ አካውንቶች። እነኚህ ፎር ኤግዛምፕል ሁለት አይነቶች ናቸው። ፈረሳንስ ሬቨኒው ኤንድ ኤክስፔንስ፣ ሬቨኒው ኤንድ ኤክስፔንስ የሆኑ አካውንቶች ወይም ካረንትሊ አንድ አመት ውስጥ የሚያልቁ ወይም የሚያቆሙ አካውንቶቹን ክሎዝ እናደርጋለን። እነኚህ ምንድን ነው ኖሚናል ኦር ቴምፖራሪ አካውንትስ፣ ጊዜያዊ አካውንቶቹን ከአመት ወደ አመት ከማሻገር በፊት ክሎዝ እናደርጋለን ማለት ነው። ኤንድ ላስት ዋን ኢዝ ፕሪፓሬሽን ኦፍ ዘ ፖስት ክሎዚንግ ቲሪያል ባላንስ። እነኚህ ክሎዚንግ ያደረግነው ነገሮችን ወደ ቲሪያል ባላንስ ዴቢት እና ክሬዲት አድርገን የዘጋነው ሂሳቦች ባላንስ እናደርጋለን ማለት ነው። ይሄ ኖርማሊ አጠቃላይ የኮርሱ ውስጥ ማየት ያለብን ነገሮችን ናቸው። በዚህ ውስጥ ኖርማሊ አካውንቲንግ ሳይክሎችን በዚህ መልክ ከተረዳን ማንኛውም ሪፖርት ወይም ማንኛውም የአንድ ድርጅት ወይም የአንድ ተቋም ሪፖርቶቹን በቀላሉ ማዘጋጀት እንችላለን ማለት ነው። ስለዚህ በዚህ መልክ አካውንቲንግ ሳይክሎችን ማወቅ መቻል አለብን።